አርቲስት ቲቪ ለወጣቶች ወጣቶች ላይ ያተኮረ አዳዲስ ፕሮግራሞች ጀመረ። አርቲስት ቲቪ ቅዳሜ ቅዳሜ በፋሽንና ውበት በአመጋገብና በማማር ላይ ያተኮረ ፕሮግራም ኩል ፈተን ከባህር ዳር ዩኒቨርሲቲ ጋር በትብብር የሚዘጋጅ የፋሽን ዲዛይን ውድድር ፈተን። አርቲስት ሙዚክ አዳዲስ የሙዚቃ ስራዎች የሚቀርቡበት ሙዚቀኞች ስራቸውን የሚያስተዋውቁበት ሙዚቃዊ ዝግጅት አርቲስት ሙዚክ ጤና ላይ ያተኮረ ፕሮግራም የሐኪም ቤት ቶፕ ሞዴል ወጣቶችን በሞዴሊንግ ብቁ የሚያደርግ የሞዴሊንግ ውድድር ቶፕ ቅዳሜ ገበያ ወጣቶች እየተዝናኑ የሚገበያዩበትን ስፍራና ምርት የሚያስተዋውቅ ደማቅ ፕሮግራም ቅዳሜ ገበያ አርቲስት ቲቪ እሁድን ከቤተሰብ ጋር ሆነው ዘና ያሉ መረጃ የሚያገኙበት ልዩ የሆኑ ፕሮግራሞችም አሉ። እፍታ ስለ ምግብ ዝግጅት ይናገራል። በተለይ ባህላዊ ምግቦች ላይ ያተኩራል። ጦቢያ ኢትዮጵያዊነትንና ኢትዮጵያን የሚያንጸባርቀው ጦቢያ ግጥምን በጃዝ የኪነ ጥበብ ድግስ አይደለም ደሞዜን እድሜን አስልቼ ኖራለሁ ብለ እንዳታስብ። አዝማሪ ምን አለ? አስቂኝ አዝናኝና ጣፋጭ ሆነ የአዝማሪ ሙግትና ጨዋታዎች የሚቀርቡበት ሎሚ በወረወር ስለ ፍቅር ስለ ትዳርና ቤተሰብ ሐሳብ የምንቀባበልበት የምንወራወርበት ዘናጭ ፕሮግራም ሎሚ በወረወር ጋሽ ምንቴ በይዘቱ አዲስ ተከታታይ አዲስ የአኒሜሽን ሲትኮም የከተማው ንጉስ ያገሩ ከንቲባ ምንቴ ተሰይሟል ባለ ጉዳይ ግባ ይላል። ድብብቆሽ የወጣቶች የፍቅር ህይወት ላይ የሚያተኩር አስቂኝ ተከታታይ ሲትኮም በሕግ አምላክ አንጋፋና ወጣት ባለሙያዎች የሚሳተፉበት ተወዳጅና ተከታታይ ድራማ በሕግ አምላክ ንድራ የኢትዮጵያን አስደናቂና ጥንታዊ ስልጣኔ የሚያስቃኝ ዘጋቢ ፊልም ንድራ። እነዚህንና ሌሎችንም ፕሮግራሞች በአርቲስት ቲቪ እየተከታተሉ እስኪ በዛው አረፍ ይበሉ። ቅዳሜና እሁድን ያሳምሩ። አርቲስት ቲቪ በአርቲስት ቴሌቪዥንና በዩቲዩብ ገጻችን አርቲስት ቲቪ ወርልድ ላይ ይከታተሉ። አርቲስት ቲቪ